تاتاريناتن غنزب ادرغاچو لغلبتاچو سالتساسو تتغالاچو تامانينت كمنن بلاينونا باونتنا كلب سراچون تكونالاچو نسويلا باچون فري لماغنيت يالرفت تدقمالاچو بامنات يصناچو برتوچم ناچو بسراچو تمسكناچو بقالاچوم تگنيالاچو تلقوا دستاتون بلعباتشو تاقين يالاتشو الألاماتشو يقوماتشو اللتن لما الساكات شلاتلو انيام اندفلاقو تاتشو اند نوروزياتشو يشرياه اقنا اكبرن بسينكي بانك بهولوم كرنشافوج كولدر نسائي بانكا قلقلوت سينكي ايسان اقربن اللوتا سينكي بانك باند النت ودسكيت دمرام شاچو سینک ایبانک نی یامسگن کوی ک سپورتای زیناوچ کار ادیسه شوا صبراچو کویالو بکرمیان بهاگروست ایتوپیا بهوها وانا سپورت بتاریکو عالم جمرا گزی خولت ورک میدالیاوچن اگنتالچ ایتوپیا بهوها وانا سپورت بیرایبدن با رواندا کیگالی بتکایدو 8ኛው یافریقا زون 3 وها وانا شامپیونا با ماسترز وانا ودر بتاریک لم جمرا گزی خولت ورک ورک میدالیاوچن ماسمزگب چلالچ ایتوپیا با شامپیونا با تردگی و تاتوچن نا با ماسترز وانا ایتسات تفشیون با مسای میتر نت اکزفان نا با اندمه تو میتر درد کزف ها بس کدار اچام ایلا مکنینت خلط تیورک میداله اوچن ماسمز گبو چلال لچ کاروان مسای میت بلاید مینا با خوانا سپورت لیم دیال لاچو سپورتونیوت با ساتفو بیت بزیو ردر لی با رواند ایتوپیا ایمباسی بیره ابنو با رفه بیت بوتا با مگنیتم لابرکتو ما برتاتات بیره ابنو تا لیک مسگانا مقربون کبالنا سپورت منیستر یا گنینو مرجع یا سایال ዛሬ በተደረጉ የኢትዮጵያ ከፍተኛ ሊግ አምስተኛ ሳምንት ጨዋታዎች ደብረ ብርሃን ከተማና አዲስ አበባ ከተማ ተጋጣሚዎቻቸውን አሸንፏል። በአበበ ቢቂላ ስቴዲየም ሞጆ ከተማን የገጠመው አዲስ አበባ ከተማ 3-1 ረቷል። ቢኒያም ታከለ፣ ዊኮይትና ውብሸት ክፍሌ የአዲስ አበባ ከተማን ማሸነፊያ ግቦች አስቆጥሯል። ኑሪ ሁሴን የሞጆን ማስተዛዘኛ ኳስ አስገኝቷል። በተመሳሳይ ደብረ ብርሃን ከተማ ሸገር ከተማን 4-3 ሲያሸንፍ በሐዋሳ በተደረገው ጨዋታ ኡስማን መሐመድና ሄኖክ አየለ ይያንዳ አንዳቸው አንዳንድ ኳስ አስቆጥሯል። የተሻገዛው ደግሞ ሁለቱን ኳሶች ከመረብ አገናኝቷል። በተመሳሳይ ቤንች ማጂ ቡና ሐላባ ከተማን 1-0 ከፋ ቡና ባቱ ከተማን 2-0 ረቷል። ከተመሰረተ ከ10 አመታት በላይ ያስቆጠረው የተስፋፍሬ ታዳጊዎች እግር ኳስ ፕሮጀክት ካርባ በላይ ተጫዋቾችን ለክለብና ለብሔራዊ ቡድን አስበርክቷል። አቡበከር ናስርን የመሳሰሉ ተጫዋቾችን ያፈራው ፕሮጀክቱ አሁንም ታዳጊዎችን የማፍራት ስራውን አጠናክሮ መቀጠሉን ይገልጻል። መሰረተ ተስፋዬ ጥሩታ ለመድረስ ነው ቅሬ አሪፍ ተጫዋች ደግሞ ተስፋ አለኝ። በቸል ለሀገሬም ብጮት ብሔራዊ ቡድን ይያልኩ ደግሞ እንደ አቡበከር ውጪ እጄ ብጮት ደስ ይለኝ። እነዚህ ታዳጊዎች ልክ እንደ አቡበከር ናስር ነገ ትልቅ የእግር ኳስ ተጫዋች የመሆን ህልም አላቸው። ይህንን ህልማቸውን ከግብ ለማድረስ ደግሞ በአካባቢያቸው በሚገኝ አንድ የታዳጊዎች የእግር ኳስ ፕሮጀክት ውስጥ ገብተው ስልጠናቸውን መከታተል ከጀመሩ ሰንበት በት ብለዋል። የሀገሪቱ እግር ኳስ የነገ ተስፋዎች መሰረታዊ የእግር ኳስ ስልጠናን ለማግኘት የመረጡት የታዳጊዎች የእግር ኳስ ፕሮጀክት ደግሞ የኢትዮጵያ ፕሪሚየር ሊግ የመንግዜም ከፍተኛ ግብ አስቆጣሪ ሆኖን አቡበከር ናስርን ጨምሮ በርካታ የእግር ኳስ ተጫዋቾችን ያፈራ ውጤታማ ማሰልጠኛ ነው። የተስፋፍሬ የታዳጊዎች የእግር ኳስ ፕሮጀክት ከተመሰረተ 10 አመታትን ተሻግሯል። ፕሮጀክቱ ከክለብ እስከ ብሔራዊ ቡድን መጫወት የቻሉ ተጫዋቾችን ብሎም አሰልጣኞችን ማፍራት መቻሉን የፕሮጀክቱ መስራችና አሰልጣኝ ይናገራል። 2004 ላይ እዚህ ጉቶ ሜዳ ላይ ጀመርኩኝ ማለት ነው። ከዛ በ2006 ጥሩ የሆነ አዲስ አበባ እግር ኳስ ፌዴሬሽን ላይ 2006 ጥሩ ተሳታፊ ነበርን። 2006 እና 2007 ቆየን። 2007 መጨረሻው ላይ ጥሩ ቲም ስለነበረ 2007 ላይ ለወድ ለ2008 አርሲቲ ክለብ እና ሚካያስን እና አቦከረን ይድነቃቸው የሚባል አለ እሱን ጨምሮ 3 ልጆች ወሰደ። ቡና ደግሞ ሙልጌታ ስሜ እና አብርሃም ይባሉ በጣም አሁን ነቃላ ነሬዷን ሌሎችም ቅዱስ ጊዮርጊስ የተጫወቱ ልጆች አሉ። በጥቅሉ ከ48 በላይ ልጆች ተጫውቷል። የተስፋፍሬ የእግር ኳስ ፕሮጀክት አሁንም ከ100 በላይ ታዳጊዎችን በአራት የተለያዩ የእድሜ ክልሎች በመያዝ ስልጠና እየሰጠ ይገኛል። አሰልጣኙ እንደሚለው በኢትዮጵያ እግር ኳስ ውስጥ ታዳጊዎች ላይ መስራት በከፍተኛ ፈተና ቢሞላም
ለስኬት መድረስ እንደሚቻል ግን ያምናል በጣም ብዙ ቻሌንጆች አሉ ግን ያው ችግሮች ካላማሽ አይበልጡም ስለዚህ ካላማችን ችግሬ ስላልበለጠ የምችለውን ሐል መስዋዕትነት ማለፍ ብዙ ወጣትነቴን ሳይቀር ከፍየበታለሁ መስዋዕት አድርጌያለሁ ማበረሰቡም እየተነቃቃ አቅም በፈቀደ መልኩ ትንሽም ቢሆን ሰፖርት ያደርጉናል በፕሮጀክቱ ስልጣናቸውን እየተከታተሉ የሚገኙ ታዳጊዎችም እድሜያቸውን ያማከለ ስልጣና ያገኙ እንደሚገኙ ተናግሯል አሁንኛም ለምሳሌ ኳስ ሰፈር ውስጥ እንደምንጫወቱ እዚያው ዝም ብሎ መራገት ሳይሆን ይሄ ነገር ተግባራዊ ነገር ይዘሽ ወደ ቤት ምገቢ ማለትም ለዓላማ ወይም ለሆነ ነገር ተወረፍ ተስፋችን የምናረገው ነገር እዚህም ስለ ምግባር ምንማራለን እንዴት ኳስ መንታት እንደምንችል ያው እዚህ ነው ተምረን ወጣ ታዳጊዎቹ በፕሮጀክቱ ቆይታቸው እግር ኳሳዊ ክህሎታቸውን ከማዳበር ባለፈ ብቁ ዜጋ ከመሆን አኳያም ተጠቃሚ መሆናቸውን አንስተዋል እግር ኳስ ሜዳ ላይ ስንመጣ ዋንኛው ነገር ስነ ምግባር ያስፈልጋል እሱን እናዳብራለን ማናቃቸው ነገሮች እዚህን ተገበራለን መተን በፊት ፓስ ምናምን ማረግ ላንችል እንችላለን አሁን እዚህ መተን ግን የተለያየ ፓሶች ምናምን የተለያየ ሜዳ ላይ ሄዶ የመጮት እድሎችን ከተባለም ደግሞ ወደፊት ሀገራችን ለማስጠራት እንጠራለን ከስነ ምግባርም አንፃር ጥሩ ልምዶችን ይሰጡናል ከኳስ ጋርም ያለውን ነገር ያው ከዳኛ ጋር ምናምን አይደረጉ ነገሮች በኳስ ዓለም ውስጥ የሌሉ ምናምን ማይፈጠሩ ነገሮችን ያስረዱናል ይነግሩናል ዛሬ ምሽት በ15ኛ ሳምንት የእንግሊዝ ፕሪሚየር ሊግ ማንቸስተር ዩናይትድ ምሽት 5 ሰዓት ከ15 ሲል ከቼልሲ ጋር የሚያደርገው ጨዋታ ይጠበቃል በተመሳሳይ ማንቸስተር ሲቲም ከአስተን ቪላ ጋር ጨዋታቸውን ያደርጋሉ ለምሽቱ ያዝናቸው ስፖርታዊ ዜናዎች እነዚህን ይመስላሉ መልካም ምሽት